አሁን እኮ አስፋልት አስፋልት ነው ሚላህ ሹፌራችንም እንደምታውተው ወደዛ ነው አይ ግዴለው አረ ግዴለው ምን ነኝ እኔ ምንድነው አይዞ ሹፌራችን እንደምታውት እኔ ነኝ ምንድነው አይዞ ፈርተው ነው ሹፌራችን እንደምታውት ይሄ ሹፌር አንድ ጊዜ ነው እኔ እንትን ጋሪ ሲነዳ ያየሁ ይሄ ለመጀመሪያ በተወኩል ላይ ገቡት በዚህ ብል አረ ይሄ ያንተ ልጅ ተዋረጅ ማ አላህ ሹፌርሽ ዘለከ እንግዲያስ بسم الله الرحمن الرحيم ይሄን አዝናኝ ጉዞ ከኛ ጋር ያድርጉ የአይን ሽልማቶችን አካባቢዎችን በዛ ይጎብኙ መልካም ጊዜ ሜዲያ ማለት ያነው እንትተው اللهم صل وسلم على سيدنا محمد وعلى ال سيدنا محمد እንግዲህ ሀቂቃ ያው እንግዲህ መኪና ይመጣል ተብሎ አይጠበቅም አዙር አዙር ወሬነን ወይ ነው እንዴ እንዴ ብቻ ነው የሚዞረው አንዳንዴ ቦታው ፈታኝ ቦታ ነው እሱን ነው መቀርጸው እኮ ሰውየው እኔንም ቦታውንም ይሄንም መንገዱንም ሁሉንም ገባ በጣም ከባድ ቦታ ነው እንደምታዩት እዚህ ጋር የሚታየው መንገድ አንጣው ነው አስጊ ነው ምን እንዲህ ብለን ብንሄድ ይሻላል ወይማ ኦ ቦታውን በደንብ እየቀረጽኩ ሻብ ካሜራማን ፈታኝ ቦታ ነው እንዲህ ብለን እናልፈው ካሜራማን ለዚህማ አጆ እኮ ቀርም ሀፊል ለፊታችን ተገኘ ካላ ተወልዶ የፊቱን በለጠ የተባለው ለዚህ አይደለም በመጣህበት ላይ ሄድ እንጂ ምን ሹፌር አልመጣሁበት ነው የመጣሁበት ምኑ ላይ እንደው ሰረጠ በምን ታውቃለህ አላህ በእውነቱ ይሄ መንገድ በካሜራ ሲታይ ቀጥ ያለ ነው የሚመስለው ግን ላኪን ለሞከረው መኪና ይዞ መጥቶ እንደኛ ላየው ሰው በጣም አስደሳች ሆነ መንገድ ነው ምክንያቱም መጥፎ ነው ካላችሁ ላትመጡ ትችላላችሁ ነው እንጂ መጥፎነቱ ተወርቶ አይታለም የዚህ መንገድ መጥፎነት በዚህ በካሜራ የሚነገርለት አይደለም ግን በአካል የሚታይ ግን ደህና ነው በቃ በአካል የሚታይ ነገር ነው አላህ ተመልከቱ እንግዲህ ማዶ ላይ የሚታዩት ነገር አሁን ይሄ መኪና ይመጣዋል ሳይሆን የሚባለው መኪና ቀርቶ አሁን በዚህ ጦጣ ራሱ ያው ትቸገራለች ጦጣማ ይሄን አልችል ብላኩ አሁን ቆ አስፋልት አስፋልት ሚላህ ሹፌራችንም እንደምታውተው ወደዛ ነው አይ ግዴለው አረ ግዴለው ምን ነኝ እኔ ምንድነው አይዞ ሹፌራችን እንደምታውት እኔ ምንድነው አይዞ ፈርተው ነው ሹፌራችን እንደምታውት እንግዲህ አዝናንቶ ነው የሚወስደን አይ አላህ ነቱ ይሄ ሹፌር አንድ ጊዜ ነው እኔ እንትን ጋሪ ሲነዳ ያየሁ ይሄ ለመጀመሪያ በተወኩል ላይ ገቡት የመጀመሪያ መኪና ሲነዳ ሳየው ብዙ ጊዜ ነው ጋሪ ነርቶ ያቀም ግን ከዚህ በፊት እቺን ነው ተፈልል በዚህቹ አርገ በዚህ ብል አረ ያንተ ልጅ ተዋረጅ ማ አላህ ሹፌርሽ ዘለከ እንግዲያስ بسم الله الرحمن الرحيم አሁን አቀጣጫው እንትና መንገዱ እኮ ዝም ብሎ ሁሉ ሜዳ ስለሆነ ምንም አይታወቅም ያ ባ ዚያድ ምን ማያታለው መንገድ መስሎ እንደው እንግዲህ አብዱዋ በእውነቱ መሪያ ያዝህ ራሱ ደስ የሚል ነው ማሻአላ የከተው ነታል እንግዲህ ፊትህን ስናየው በካሜራ ደግሞ ተጨንቀም እንደዳ ነው የሚመስለው አዎ እንደሱ እንደ በካሜራ ነው እንጂ በአካል እስኪ ካሜራውን ተውት እና ይሄ አረ በአካልማ ዘና ካሜራው ላይ ስናይህ ግን ካሜራ እኮ ውሸት ነው ሀቁ ግን እዚህ ጋር በእውነት ስንት ጊዜ ክፍለ ሀገር ነርተው ያውቃሉ ያው ይችን ቢነግሩን ሳላካብድ አንድ ጊዜ ሳካብድ ደርሶ መልስ ነይቸው አልተሳካልኝ እንደዛ ነው እዛ ጋ ያን ካሜራ ተቀርጹልኝ ያላችሁ ያ ቦታ አለ እንዴ አሁን አረ ተፈምናውቆ ያን ዚያዲያችን ቦታ እንደዛ ብለን አድርሰን አንጣ
እዛ ድረስ መገናኘት እሱ እኮ መገናኘት ነው በቃ አይደለም ያቺን ንግግር ከቦታዋ እንደምትመለከቱት ፈታኝ ቦታ ነው እንግዲህ የገጠመን ጉዞአችን እንደምታዩት ያማራ ነው ይሄ መጀመሪያው ወደ ጉራጌ ዞን የነበረው ጉዞ ሲሆን ይሄ ደግሞ የጋምቤላ ክልል ነው ነገር ግን ያው የምታዩት ደስ የሚል ቦታ ነውና ዚነቱል አይን የአይን ሽልማት ነው ይሄን እየተመለከታችሁ ጉዞአችሁን ከኛ ጋር እንድታደርጉ ነው መልካም ጊዜ ከርብ ላይ ቁልቁለት ላይ ይሄኛው ዳገት ላይ